بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فسلام عليكم ورحمة الله وبركاته. يتكبراته هد وندم هدوج يه أطر على مستكا كي يهونا يهم يعشوران كان مچنو بميلو بتا نساو زقب بتا ملكة أطر على مستوشان قلما درقنو. عندما يتوقع إيه عشرة كان مركتين عليه الصلاة والسلام يندمت ونجل يسمر البرول أحتسب على الله أن يكفر السنة التي قبله كسوف في ذلون يندمت ونجل يسمر البرول سبزي هي تلك هنا فضلنا وتروفاتنا كل شنم إهنن تروفات لا يملتنا الجبام أكما شن بتشالو تركب مدرج عشرة كان لنزوم الجبال نجرجن عشرة كان مشنو بميلو بندمه توش مكاكل أو يتلايا فلت عينس أفني تسرج جالو ከፊሎች የአሹራ ቀን ብሎ ማለት ሮብ ነሐሴ 12 ነው ይላሉ። ከፊሎች ደግሞ የአሹራ ቀን ብሎ ማለት ሐሙስ ነሐሴ 13 ነው ይላሉ። ነገር ግን ትክክለኛው የአሹራ ቀን የሚሆነው ሐሙስ ነሐሴ 13 ይሆናል። በዚህ ላይ እኔንም ጨምሮ ብዙ ወንድምህቶች የአሹራ ቀን ሮብ ነሐሴ 12 እንደሆነ ያኔ ሮብ ነሐሴ 12 እንደሆነ እየተናገሩ ነው። ይህ ስህተት ነው ማለት ነው። ለምን ይሄ ልዩነት ተፈጠረ ወይ እንደውም ይሄ ነገር እንዴት ተከሰተ ካላችሁ ካላንደሩ ላይ እንደተጻፈው ያው ካላንደሩ ቀድሞ ስለሆነ የሚዘጋጀው በሂሳብ ካላንደሩ ላይ የዙል ሒጃ ወር ያለቀው ይላል። እሁድ ነሐሴ 02 እንዳለቀ አድርጎ ቆጥሮ የሙሐረም የመጀመሪያው ቀን ሰኞ ነሐሴ 03 ላይ ማለት ነው። በአገራችን አቆጣጠር ነሐሴ 03 ላይ የሙሐረም የመጀመሪያ ቀን እንደሆነ ሰኞ እንደሆነ አስተላልፏል። ይህ አክባሩ ሱዑዲያን ጨምሮ ሌሎች ብዙ መገናኛ ብዙሃኖች ወይም ደግሞ ብዙ ላይ ታጣ ስካሁን ድረስ ማለት ታላቅ የሱና መሻይኾች ይህን ቀን እንደሆነ ነው አረጋግጠው የሚሄዱት። ሙሐረም የመጀመሪያው ቀን ሰኞ ነሐሴ 03 እንደነበረ ይዘው ማለት ነው። ስለዚህ በዚህ አቆጣጠር በካላንደሩ ላይ እዛ ላይ እንደተጻፈው ከሄድን የአሹራ ቀን የሚሆነው መቼ ነው ማለት ነው? ሮብ ነሐሴ 12 ይሆናል ማለት ነው። ሙሐረም 10 የሚሆነው ሮብ ነው ማለት ነው በዚህ በካላንደሩ አቆጣጠር። ነገር ግን እውነታው ግን እንደዛ አንነበረም። የዘንድሮ የዙልሒጃ ወር በ29 አላለቀ። ካላንደሩ ዙልሒጃ ወር በ29 እንዳለቀ አድርጎ ቆጥሮ ዙልሒጃ የመጀመሪያው ያኔ ሙሐረም የመጀመሪያው ቀን ሰኞ ነው ያለው። ግን በጨረቃው ግን ትክክለኛው ሰኞ የዙልሒጃ 10 ነበር። የዘንድሮ ወር ዙልሒጃ በ30 ነው ያለቀው። ስለዚህ ሰኞ ዙልሒጃ ያለቀው ሰኞ ነሐሴ 03 ነበር ማለት ነው። ስለዚህ በዚህ አማካኝ የሙሐረም የመጀመሪያው ቀን ማክሰኞ ሰኔ 4 ላይ ነበር ማለት ነው። ሰኔ 4 ላይ ነበር ይሄንን የተጀመረው ማለት ነው። ስለዚህ ሙሐረም መቼ ነበር ማለት በጨረቃ አቆጣጠር ሙሐረም 1 ብሎ የጀመረው ማክሰኞ ሰኔ 4 ላይ ነው ማለት ነው። ስለዚህ በዚህ በጨረቃ አቆጣጠር ስንይ ደግሞ አሹራ ወይንም ደግሞ ሙሐረም 10 የሚሆነው መቼ ነው? ሐሙስ ነሐሴ 13 ይሆናል ማለት ነው። ስለዚህ ሐሙስ ምንድነው ማለት ነው? የአሹራ ቀን ነው ማለት ነው። የአሹራ ቀን ነው። ስለዚህ ታዲያ እንዴት ነው የትኛው ነው እናስቀድመው? የጨረቃው ነው። ለምን? ነብዩ አለይሂ ሰላቱ ወሰለም እንዳሉት ረመዳንን በተመለከተ ምንድነው ያሉት? ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። ረመዳንን ጨረቃውን አይታችሁ ጾሙ ሂላሉን ማለት ነው። የረመዳን ጨረቃ ስታዩ ጾሙ፣ እሱን ደግሞ ማለቁ የሸዋል ጨረቃ መውጣቱን ስታዩ ደግሞ አፍጥሩ ብሏል። ስለዚህ ልክ ሌሎችም እነዚህ ወራቶች የሐጅ ስነ ስርዓት የተያያዘባቸው ሆኑ ወራቶች እንዴት ያሹራቱ ሌሎችም ማለት ነው ሸሪዓዊ ድንጋጌ ከነሱ ጋር የተያያዘባቸው ወሮች ስለሆኑ እነዚህ ያዘው በየትኛው ነው ማለት ነው? ዑምዳው በጨረቃው ነው ማለት ነው። የጨረቃው ነው ምን ይዘው ማለት ነው። ስለዚህ ይሄንን እንትን ካለ በኋላ የሳዑዲ እንትኖች አስተካከሉ፣ ቁዳቶች ይሄ ነገር እንዲስተካከል አዘዋል። እንዲስተካከል ካላንደሩ እንዲስተካከል፣ ካላንደሩ ትክክል አይደለም፣ ሙሐረም አንድ የነበረው ማክሰኞ ነው። ስለዚህ በዚህ አይነት እነሱ እንደ ጨረቃው ላይ እንዳለ ያኔ ካላንደር እንዳለው ሰኞ አይደለም ማክሰኞ ነው ሙሐረም አንድ ብሎ እንዲስተካከል አዟል። ግን ያው ሱብሃንአላህ ያአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ያአላህ ሱብሃነሁ ወተዓላ ውሳኔ ሆኖ አብዛኛው ሰው ይሄንን ነገር ማስተካከል አልሰማም። በቃ ልክ እርግጠኛ እንደሆነ ሁሉም በዛ ይዞ ነው የሄደው። እስካሁን ድረስ ይሄንን ማስተካከል ያልሰማለ ጨረቃውን በ 30 ሙሉ ዙልሒጃ 30 እንደሞላና ሙሐረም አንድ ማክሲሙ እንደተጀመረ እስካሁን ድረስ ብዙ ሐታ ተላላቅ ቦታዎች ይሄን ነገር አላጸደቁት ማለት ያኛውን አላዩም ይሆናል والله اعلم። ነገር ግን ያአላህ Subhanahu Ta'ala ፍቃድ ነው።
ይሄ ቀደር ነው ያላህ ስብሐ ወተዓላ ውሳኔ ነው እንግዲህ እንዱ እሱ እንዲሆን ሽቶት ነው ሆኖም ግን እኛ ማስተካከል አለብን ማለት ነው ማስተካከል አለብን ስለዚህ ሐሙስ ዙልሂጃ ይሆን ያኒ ሙሐረም 10 ነው ሐሙስ ነው የዙል የአሽራ ቀን ጾም ማለት ነው ሐሙስ ነው ስለዚህ ሐሙስ ዋናው ቀኑ ነው ማለት ነው ግን ነብዩ አለይሂ ሰላሁ ሰለላሁ ምን ብሏል مخالفه اليهود والنصارى اهل الكتاب وكل مخالف من بلوا نبره ابن عباس باسترالفو حديث لاي لئن بقيت او لئن عشت الى قابل لاصمن التاسع بلوا قطا يامت الله كادر كنوركوين قطا يامت كدرسكوين 90ኛውን ቀን ጾማለሁ አለ 90ኛው ቀን የሙሐረም 90ኛው ቀን ማለት ነው ስለዚህ ሙሐረም 90ኛው የሚሆነው መቼ ነው ማለት ነው ሙሐረም 9 ሮብ ነው ማለት ነው ስለዚህ ሙሐረም 9 የሚሆነው 90ኛው ቀን መጾም የፈለገ ሰው ሮብ ይጾማል ማለት ነው ስለዚህ ነገ አይደለም ማለት ነው ነገ ማክሰኞ አይደለም ማለት ነው ነገ ማክሰኞ አይደለም ስለዚህ 90ኛው ቀን መጾም የፈለገ ሰው መቼ ይጾማል ማለት ነው ሮብ 90ኛው ይጾማል ከዛ በኋላ 10ኛው ሐሙስ ያስከትላል ማለት ነው 11ኛው መጨመር ከፈለገ ጁሙዓን ያስከትላል ማለት ነው አይ 10ኛው ቀን ብቻ ነው መጾም የፈለገው ያለ ያልተመቸው ደግሞ መቼ ነው የሚጾመው ማለት ነው አሽራውን ቀን ሰኞ ያኒ ሐሙስ ብቻ ይጾማል ማለት ነው አይ 90ኛው ቀን ካልተመቸው መጨመር ሌላ ከ10ኛው ቀን መጨመር ከፈለገ ሐሙስና ጁማዓ ይጾማል ማለት ነው ስለዚህ በእነዚህ አራት አይነት ሁኔታ መጾም ይችላል ማለት አንድ ሰው አራት አይነት መጾም ይችላል ብዙ ዑለሞች ኢብኑ القيم ኢብኑ باز ኢብኑ عثيمين እንደገለጹት ሶስቱንም ቀናቶች መጾም ይችላል መቼ 90ኛው ቀን ሮብ 10ኛው ቀን ሐሙስ 11ኛው ቀን ጁማዓ መጾም ይችላል ይሄ አክመል ነው ብሏል ሙሉ ወይም ደግሞ 90ኛውና 10ኛው ቀን መጾም ይችላል መቼና መቼ ሮብና ሐሙስ ይሄም የተሻለ ነው ይሄን በተለይ ሁላችንም እናማ ብዙ ሐዲሶች የሚያመላክቱትም በዚህ ላይ ነው ወይም ደግሞ 10ኛው ቀን ብቻውን ነጥሎ መጾም ይችላል ብዙ ዑለሞች እንደገለጹ አንዳንድ ዑለሞች መክሩህ ነው ቢሉም ግን ቢላ ከራሃ መጾም እንደሚቻል አሳልፈናል ከዚህ በፊትም ወይም ደግሞ 90ኛው ቀን ከ10ኛው ማገናኘት ያልተመቸው ሰው አህለል ኪታቦችን ለመخالፍ 10ኛው ይጾምና መቼ ሐሙስ ይጾምና 11ኛው መቼ ጁማዓ መጨመር ይችላል ማለት ነው ጁማዓ መጨመር ይችላል ጁማዓ ብቻውን መጾም የተከለከለው እንጂ አንድ ሰው ከቀዳሜ ጋር ጁማዓን ከቀዳሜ ጋር ጁማዓን ወይ ከሐሙስ ጋር አያይዞ መጾም ይቻላል ስለዚህ ሐሙስ ይጾም ሰው ሙሐረም የአሽራ ቀን ሐሙስ ለሆነ አህለል ኪታቦችን ለመخالፍ 90ኛው ቀን መጾም ያልቻለ ሰው 11ኛው ጁማዓ ይጾማል ማለት ነው ስለዚህ በዚህ አይ መልኩ መጾም እንችላለን አላየሃል አሁንም ቢሆን ማስተካከል ያለብን የአሽራ ቀን ሐሙስ ነው መቼ አይደለም ማለት ነው ሮብ አይደለም ይሄ ነገር መተውቀ አለበ ስለዚህ 90ኛው ቀን መጾም ይፈልገ ነገ አይጾም ማለት ነው ነገ 90ኛው አይደለም ነገ 8ኛው ቀን ነው በቃ 8ኛው ቀን ነው 8ኛው ቀን ነው ስለዚህ 90ኛው ሮብ ነው 10ኛው ሐሙስ ነው ሐሙስ ጀምረን ነው መጾም ያለብን አላህ Subhanahu Wa Ta'ala በሰማነው ምን ጠቅም ያደርገን ኢንሻአላህ ለሌሎችም ወንድም እህቶቻችን አስተውሷቸው ሀዳ ወሰለላሁ ዐለ ነቢና መሐመድ ወዐለ አሊሂ ወአስሐቢሂ አጅማኢን